ሰላም ብያለሁ። ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር ይመስገን። ደግሞ ዛሬ በአዲስ ስራ ወደ እናንተ ጋር እየሮጥኩ እንደሁሌው መጥቻለሁ ማለት ነው። ዛሬ ልሰራላችሁ ያሰብኩትኝ ቦዘና ሽሮ፣ በጣም ማ የሆነች ቦዘና ሽሮ አብረን እንሰራለን ማለት ነው። በጣም ጥሩ አድርገን ጥሩ ጊዜ ነው የምናሳልፈው። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል ከመጣችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰቡን ምስል በትህትና ጠይቃችኋለሁ። እንዲሁም ደግሞ ወደ ስራችን እንሄዳለን ማለት ነው። ይኸው ለቦዘና ሽሮ የሚያስፈልጉን ግብአቶች ሽንኩርት እንደዚህ ተከታትፎ አዘጋጅቻለሁ። ቲማቲምም ተልጦ የተከተፈ ሁለት ቲማቲም አዘጋጅቻለሁ። ሽንኩርቱንም እንደዚህ ተለቅ ያለውን አንድ ሽንኩርት አዘጋጅቻለሁ። በርበሬ ደግሞ ምጥን ነው ሽሮዬ፣ ግን በርበሬ ትንሽ አድርጌ በትንሽ ስጋው በምናደርግበት ሰዓት ትንሽ ከለሩን የምጥኑን ሽሮ ደብዘዝ እንዳያደርገው በጣም ጥቂት በርበሬ ይጠቀማለሁ። ኮረሪማ አዘጋጅቻለሁ። ስጋ አለ፣ ምጥን ሽሮ አለ፣ ዝንጅብልና ነጭ ሽንኩርት፣ ዘይት አለ፣ ጨው አለ። ደግሞ አሁን ቅደም ተከተሎቹን ስራ እየሰራን አብረን የምናየው ይሆናል። ይኸው እንደምታዩት ድስቴን ጥጄ እያጋልኩት ነበረ። በጣም በፍጥነት እንዲደርስልን ሁል ጊዜ ድስት ከማጋል ስንጀምር በጣም ፈጥኖ ነው በቃ ምግባችን የሚዘጋጅልን። ለቦዘናችን እንደሚበቃን ያህል ሽሮ የሚበቃን ያህል ዘይት መጥነን ማድረግ እንችላለን። እኔ አንድ አራት አምስት የሾርባ ማንኪያ አረግበታለሁ ለቦዘናዬ። እንደዚህ ካረኩ በኋላ በመቀጠል ሽንኩርት ጨምርበታለሁ። ኦልሬዲ ድስቱ ግሎልኝ ስለነበረ ማለት ነው። ፈልኮ አገኘ ማለት ነው። እንደዚህ ትንሽ ጠበስ ተዋለሁ። እንደዚህ ሽንኩርቱ እየተቁላላ ከዛ እኔ ሁልጊዜ በርበሬ ስጨምር ዘይት ላይ ትንሽ ጠበስ ሳደርገው ጥሩ ጣዕም ስለሚሰጥ እንዲያደርጋለሁ አንድ የሾርባ ማንኪያ የሚሆን በርበሬ ጨምሬበታለሁ ለቦዘናው እንዲሁ ከለሩን ብቻ እንዲያወጣልኝ ማለት ነው። እንደዚህ እንዳይቃጠል ብትንሽ ጠበስ ጠበስ እንዳለልን። ብዙ ጊዜ ደግሞ ጠብሰዋለን ብለን ስንለው ሊቃጠልብን ይችላል በርበሬው እንዳይቃጠል። ከዛ ቶሎ ብዬ ደግሞ ያዘጋጀሁት ስጋ አለ። ስጋውን አጥቤ አምጥቼዋለሁ። ስጋውን እጨምረዋለሁ ማለት ነው። ለጎዘና ያዘጋጀሁትን ስጋ ማለት ነው። ስጋው ደግሞ እየተጠበሰ እንዲቁላላ ትንሽ ደቂቃ ሰ እንዲህ እየተጠበሰ ስጋው እየተቁላላ ተቁላላ ያለ ያዘጋጀው ስሞ ቲማቲም እንደዚህ አብሮ እንዲጠበስና እንዲቁላላ እጨምረዋለሁ። አብሮ በደንብ እንዲቁላላና እንዲጥፍስ እንዲል ለትንሽ ደቂቃ እተወዋለሁ። ይህ በደንብ እንዲቁላላ ቆንጆ ሆኖ እንደዚህ ሲቁላላ ሲጠበስ ለቦዘናው በጣም ቆንጆ ነው የሚያደርገው። እንደዚህ ትንሽ እንዲጠባበስ እንዲቁላላ እተዋለሁ።
እንደዚህ ከምን ድረስ በደንብ አድርገን እናቁላለዋለን ማለት ነው። እንደዚህ በደንብ ሲቁላላ በጣም በቃ ከምነግራችሁ በላይ በጣም ቆንጆ ቦዘና ነው የምናገኘው። ሊጣፍጥ በጣም ማለት ነው። እንደዚህ እየተቁላላ በመቀጠል ዝንጅብል እንደዚህ ጨምራለሁ። ነጭ ሽንኩርትም እንደዚህ እጨምርበታለሁ። ነጭ ሽንኩርትና ዝንጅብል አንድ ላይ እጨምርበትና እንደዚህ አብሮ እንትን እንዲል እንዲቁላላ አድርገዋለሁ። ቆንጆ ጣዕሙን እንዲያደርገው ተቁሌቱ ጋር አሪፍ እንዲሆን እንደዚህ ደግሞ ለትንሽ ደቂቃ የዝንጅብልና የነጭ ሽንኩርትን ጣዕም እንዲቶ እተወዋለሁ። እንዲቁላላ እንደዚህ የተቁላላ ኮረድማ ትንሽ ቁሌቱ ላይ እንዲጨምርበታለሁ። ይህ ጊዜ ጥሩ እንዲሆን ማለት ነው። እንደዚህ አድርጌ ደግሞ እንዲዋሃድ እተወዋለሁ። በጣም ቆንጆ ነው የሆነ ሽታ ምን ደስ ይላል። የነጭ ሽንኩርቱን የዝንጅብሉን እንዲሁም ደግሞ የኮረሪማውን ሁሉ ሽታ ጣዕም ወስዷል። በጣም ቆንጆ ነው። በመቀጠል ደግሞ ሽሮን አዘጋጃለሁ ማለት ነው። በመቀጠል ሽሮን እንደዚህ በቀዝቃዛ ውሃ አድርገን እዛ ውስጡ ስጋ ስላለው እንደ ልባችን እያፈር ማፍሰስ ስለማንችል እንዳይጓጉልብን በቀዝቃዛ ውሃ አድርገን እንደዚህ መተን ብንጨምረው ሞ የተሻለ ነው። እኔ 1/5 የሾርባ ማንኪያ ሽሮ ነው ያደረኩትኝ። እንደ ሽሯችን ውሃ ያነሳል ውሃ ያነሳ የሚለውን ነገር አይተን እንደ ሽሯችን አይነት ነው እንትን ማለት እንችላለን። እኔ ይሄን ያህል የፈለኩትኝ ውሃ የሚያነሳል ጥሩ ነው እና የሽምብራና የአተር ትልቅ ሽሮ ነው። አተር ስላለ ትንሽ ውሃ ያነሳ። ሽምብራ ብቻውን ቢሆን ውሃ ላይ ያነሳ ይችላል። እንደዚህ ያህል አድርጌ በቀዝቃዛ ውሃ በደንብ አድርጌ እንደዚህ እንትን ብለዋለሁ አቀላቅዬ እንትን ብለዋለሁ ማለት ነው። በጥብጬ ነው በቀዝቃዛ መጨመረው ወደ ያቆላላሁት ቁሌት ውስጥ እንዲሁ የወፈረም እንዳይሆን የፈላ ውሃ ትንሽ አብሬ ወዲያውኑ ከልስበታለሁ ወጡ ላይ ማለት ነው። ለቦዘና ያዘጋጀሁት ቁሌት በጣም በቆንጆ ተደርጎ አድርጎ ተቁላልቶ ድሮውን ከመጨመሬ በፊት የፈላውን ውሃ ብጨምርበት ይሻላል። ለሽሮ ሞቱ ውሃ ባናቱ ይባላል እና ባናቱ ውሃ ከምንጨምር ሽሮ ላይ ቀደም ብለን እንደዚህ ከለስ አርተን አስተካክለን የበጠበጥነውን ሽሮ እንደምንፈልገው ሀል ሆኖ እንዲበስል እንደ ሽሯችን እንዲያ ውሃ ያነሳል አያነሳ የሚለውን ቀድመን ነው ገምተን ውሃችን አስተካክለን መጨመር ያለብን ማለት ነው። እኔ አሁን በዚህ መልክ አድርጌ ውሃውን ትንሽዬ እንደዚህ ከልሸዋለሁ። ከከለስኩ በኋላ የበጠበጥኩትን ሽሮ እንደዚህ ይሄንን ቅድም በርበሬ የጨመርኩበት ይሄ ምጥን ሽሮ ነው። ግን በርበሬ የጨመርኩበት ምክንያት ስጋ ስናደርግ ስጋው ትንሽ ይህንን ከለር ጠቆር የማድረግ ነገር እንዳያመጣብኝ ለዛ ነው 1 ማንኪያ በርበሬ የጨመርኩት ከዚህ ጋር አብሮ ጥሩ እየተስተካከለ ከለር እንዲሰጠኝ ማለት ነው። ይኸው እንደዚህ ምጥኔን በጠብጥና እንደጋ ደግሞ ቦዘናም ትንሽ ቀላ ብሎ ሲበላ ደስ ይላል ስጋ ስላለው ማለት ነው። ይኸው እንደዚህ ይህንን እጨምርበታለሁኝ። እንደዚህ እንደምታዩት በዚህ መልክ ሆኖ ጥሩ ሆኖ እንትን ሆኗል፣ ተከልሷል ሽሮ ማለት ነው። አሁን ቆንጆ ሆኖ እንዲንተከተክ እንተዋለን። እሳት ሆኖ መድኃኒቱ ለሽሮ በደንብ አድርጎ እሳቱ እንዲመታው ክድን አርግተን እንተዋለን። ከዚህ በኋላ የሆነ ሽሮ አልጓጎለም ማለት ነው። በጥብጠን መጨመሩ ቦዘና ላይ በጣም ጥሩ ነው የሚሆነው። ውስጡ ግልምና ምን ብሎ እንትና ከስጋው ጋር አብሮ እንትን እንዳያስቸግረን እንዳይጓጉልብን ማለት ነው። በጣም በጥሩ ይሆናል። በቀዝቃዛ ሽሮ በቀዝቃዛ ውሃ በጥብጠን ሽሮን ስንጨምረው ይኸው አሁን እኔ እንደዚህ ትክትክ እንዲስል እንዲል እተወዋለሁ ማለት ነው። ቦዘና ሽሮን ማለት ነው። እመለሳለሁ። እንደዚህ መንተክተክ ሲጀምር ልክ ወዲያውን በጣም ወዲያው ውፍር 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 እያለ ሽሮ ሽሮ የሚለው ነገር እንትን እንዳይልበት እሳታችንን በጣም ቀነስ ሰርተን እንዲን ተከተክ እንተዋለን ማለት ነው። ቀስ እያለ ሽሮ ብስል ያደርግልናል። እሳቱን ቀንሰን ልክ እንደ ከሰል እንዳገኘ ሆኖ እንዲበስል ማለት ነው። ሽሮ እንደዛ እንዲመስለው እንተዋለን። እንደዚህ አድርገን
እንደዚህ ቸክ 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 እያለ ጫው አስተካክላለሁ ማለት ነው። ጫው ጨምራለሁ። በቆንጆ በጣም እየተቸከቸከ ነው። በጣም ቀስ እያለ እሳቱ ላይ ውስጥ ያለውን ቅባት እያወጣ ይሄዳል ማለት ነው። የቆየ ሲሄድ ትንሽ ትክትክ ሲል ትንሽ ተዋለው እንደገና ትንሽ እንዲተከተክ በቃ በዘና በቃ ውስጡ ስጋው እየተጫወተ ወደዛ ወደዚህ እያለ በቆንጆ ተክተክ ትንሽ ለትንሽ ደቂቃ ተዋለው። እንደዚህ በደንብ ቅባቱን እስከሚያወጣ ድረስ ትክትክ እናደርገዋለን። በጣም ቆንጆ ሆኖ ተንተክቷል ማለት ነው። ውስጡ የቅድም የጨመርኳቸው ዘይቶች በጠቅላላ ቅባቱ ጠቅላላ እንዲህ በደንብ ነው የወጣው። አሁን ደግሞ በመጨረሻ ዝም ብዬ ቅቤ ከላይ ጨምርና አጠፋዋለሁ ማለት ነው። ኦልሬዲ በቅቶኛል። ውፍረቱም ምንም ቆንጆ ነው። በጣም ደግሞ ድርቅ እንዳይልብኝ ይኸው ቅባቱን በደንብ ነው የተፋው። በደንብ አድርጌ ደግሞ በስተመጨረሻ ቅቤውን እንደዚህ አረግና ጭምር አረግበታለሁ ማለት ነው። ሽሮ ላይ ቅቤ በጣም ነው የምወደው እና ለዛ የተወሰነ እንደዚህ ቅቤ አረግበታለሁ። በጣም ቆንጆ ነው የተቆላለው። ከዚህ ተንተከተከው በደንብ ነው በቃ እሳት መድኃኒቱ የሚባለው ለስለስ ብሎ በጣም በዝቅተኛ እሳት የተንተከተከው። ይኸው ቅቤውን ጨምሬያለሁ። ቅቤው ደግሞ ቆንጆ ጣዕም ይሰጠዋል። የመጨረሻ በጣም አሪፍ ነው። ይኸው በጣም ቆንጆ ይኸው እንደምታዩት ቦዘና ሽሮ በስጋ በእንደዚህ መልክ አድርጌ ጨርሼዋለሁ። ሁሉ ነገር ዛሬ ሬዲ አድርጌ ነው የመጣሁት ወደ እናንተ ጋር ስመጣ በቆንጆ አድርጌ ቦዘና ሽሮ እቀምሰዋለሁ፣ እነግራቸዋለሁ። በጣም ቆንጆ አድርጌ ነው የሰራሁት። በጣም እንዲህ ለአይን እንዲማርክ አድርጌ ነው ወደዚህ ይዤ የመጣሁት። በጣም ነው ደስ የሚለው። ብሉኝ ብሉኝ ይላል ሁሌ እንደምላቸው አይን ነው የሚበላው። እስኪ ከቦዘናው በጣም ነው የሚጣፍጠው። በጣም ከምነግራችሁ በላይ በጣም ቆንጆ ሽሮ ነው። ቆንጆ ቦዘና ሽሮ ነው። ስጋው ውስጥ ድርጫው ዝማሉ ቦዘና የተባለው እና በጣም ነው የሚጣፍጠው። በጣም በቃ ምን ብዬ ልንገራችሁ እንዴት ልዩ እንደሆነ። ዋው እንዛ ማለት ቃላት ተፈለገ ወይስ ለሞድ ነው? በጣም ቆንጆ ቆንጆ አርቲ ብዙ ነው። በእንደዚህ መልክ አድርጌ ወደ እናንተ ጋር አድርሻለሁ ማለት ነው። በጣም ቆንጆ ነው። በጣም ይጣፍጣል። ሁል ጊዜ እንደምላችሁ ሰርታችሁ ብሉ፣ ሰርታችሁ ቅመሱ ነው ብዬ የምላችሁ። በዚህ መልክ አድርጌ ወደ እናንተ ጋር አድርሻለሁ። ቦዘና ጥሩ ጊዜ አሳልፌ ሰርቼዋለሁ። ቆንጆ ነው። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰቡን ብዬ ስልክትና ጠይቃችኋለሁ። እንዲሁም ደግሞ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ሀሳብ አስተያየታችሁን የምትሰጡኝ እህት ወንድሞቼ ልባዊ ምስጋናዬን አቀርባለሁኝ። እንዲሁም ደግሞ እንደዚህ አዳዲስ የምሰራቸውን ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲደርሱ የደውሎ ምልክት ተጫኑ ብዬ ላለሁኝ። እንደዚህም ደግሞ እንደዚህ አዳዲስ የምሰራቸውን ነገሮች ከወደዳችኋቸው ላይክ አድርጉልኝ፣ እንዲሁም ለሌሎች ደግሞ ሼር አድርጉ ብዬ ላለሁኝ።
ከኛ ደግሞ አብራችሁ ስለነበራችሁ በጣም አመሰግናለሁ። መልካም ቀን። በሌላ ቪዲዮ እስከምንገናኝ ባይ።